ተማሪ የሆኑ መማሪያ መጽሐፍቶችን ወይም ደግሞ የሚያስተምሩ መጽሐፍቶችን የጻፈልን ተወዳጁ ዲያቆን ዳንኤል ክብረት ወደ መድረክ እንድትጋብዙልኝ ይጠይቃሉ። በኋላ በመናገሬ በጣም እድለኛ ነኝ ብዬ አስባለሁ። ከዛ በኋላ ባልናገር እመርጥ ነበር። እንደ ስብሐት ቆጥራችሁ እንድታወት ፈልጋለሁ። ትልቅ ጉዳይ ነው የተነሳው። እኔ መጀመሪያ ቅድምም ሲነሳ ስለነበረ ምሁርነትን በተመለከተ ብዙ ሊቃውንት ተርጉመውታል፣ መጽሐፍም ተጽፎበታል። ያለንበት ከተማ ጎንደር የሊቃውንት የምሁራን መሰባሰቢያ ነው፣ የትምህርት ከተማ ናት ጎንደር ለእኔ። እንዲያውም ምናልባት ወደፊት ጊዜ ስናገኝ መልሰን እንነጋገርበታለን እንጂ ለኢትዮጵያ አሁን ቅድም ፕሮፌሰር መረራም ላነሱት ችግር አንዱ መፍትሄ ጎንደሬነት ነው ብዬ ነው ማምነው። ለእኔ ጎንደሬነት ጎንደር ከመወለድ ጋር የሚመጣ አይደለም፣ አስተሳሰብ ኢትዮጵያን የሚያገናኝ እውቀት እንዲመራ የሚያደርግ በክርክርና በውይይት የሚያምን ማንም የተሻለ ሰብዕናና እውቀት ያለውን ቦታ የሚሰጥ ትልቅ ሀሳብ ነው። በጎንደርም ታሪክ ያየን እንደሆነ ከተለያየ አቅጣጫ የመጡ ሰዎች እዚሁ ጎንደር የሆነው በእውቀታቸው እና በስብዕናቸው ልክ ቦታ ተሰጥቷቸው የኖሩበት ቦታ ነው። ይሄ ቦታ አይደለም ኢትዮጵያውያን፣ ከውጭም የመጡ ሰዎች እዚሁ ተቀብረው ግምጃ ቤት ማርያምን ብትጎበኙ የእንግሊዛውያን መቃብር ተከብሮ የሚኖሩበት ቦታ ነው። የሀሳብ ክርክርን ጎንደሬነት አይፈራው፣ እንዲያውም በጣም ቦታ ይሰጠዋል። እዚህ ከተማ ውስጥ በታሪክ እንደምናውቀው ከ27 በላይ ክርክሮች ተደርገዋል። ያውም በጉባኤ ነገስታቱን አከራክሩን እየተባለ የተለያየ ጽንፍ የያዙ ሰዎች ቦታ ተሰጥቷቸው ወንበር ተመድቦላቸው፣ ወንበር ብቻ ሳይሆን ቀለብ ተሰጥቷቸው እንዲከራከሩ እንዲቃወሙም ጭምር ቀለብ ተሰጥቷቸው ቁጭ ብላችሁ ተከራከሩ ተብሎ ሰውም ቁጭ ብሎ እያዳመጠ አደባባይ መዋል ይባል ነበር በድሮ ጊዜ። አደባባይ መዋል ማለት ሊቃውንቱ ሲከራከሩ ለመስማት መሄድ ማለት ነው። ልክ እንደ ግሪኮቹ በእሱ ደረጃ የነበረበት ቦታ ላይ ስላለን አሁን ያለ ነው። እኔ ለዚህ ትርጉም መነሻ የማደርገው እዚሁ የጎንደር ሊቃውንት ለምሁርነት የሚሰጡትን መለኪያ ነው የሚይዘው እና በጎንደር ሊቃውንት ትርጓሜ ምሁርነት ከአራት ደረጃዎች በኋላም ይመጣል። የመጀመሪያው ፊደል መቁጠር ነው። የትምህርት መጀመሪያ ሰው እንግዲህ ሀ ብሎ ከፊደል ተራ ወይም ዋ ብሎ ከመከራ ነው የሚማረው ይባላል እና የመጀመሪያው ፊደል መቁጠር ነው። ይሄ ፊደል የቆጠረ ነው የሚባለው። ያ ገጣጥሞ ማንበብ መጻፍ እስከሚችልበት ደረጃ ያለው ነው። ይህንን ምሁር አይሉትም። ሁለተኛው ይሄን ሲያልፍ የተማረ ይባላል። የተማረ ማለት ቢያንስ መጽሐፎችን ያነበበ ከተለያዩ ሰዎች እውቀት የሰማ እና ከማይሙ የተሻለ ደረጃ ላይ ያለ ማለት ነው። ይህም ምሁር አይባልም። ከዛ ሶስተኛው ከተማረ በኋላ ያወቀ የሚባለው እገሌ እኮ ያውቃል ይባላል። የተማረ ሁሉ አያውቅም። በነገራችን ላይ ተምሮ የማያውቅ ይኖራል፣ ከተምሮ ደግሞ ወደ እውቀት የሚሻገር ይኖራል። ይሄ ያወቀ የሚባለው አንድን ነገር ቢያንስ በቃሉ የመያዝ የት እንዳለ የሚያውቅ፣ ቀጥሎ ምን ሊመጣ እንደሚችል የሚያውቅ፣ ሁለት ነገሮችን ማስተያየት የሚችል እዚህ እንዲህ ብሏል እዚህ እንዲህ ብሏል ብሎ ማስተያየት የሚችል ሁለት እና ሶስት ጽንፎችን ማየት የሚችል ሰው እሱን ነው ያወቀ የሚሉት። ከዛ እንግዲህ ከማወቅ ቀጥሎ መጠንቀቅ የሚሉት አለ፣ የጠነቀቀ የሚባል እሱ ደግሞ እያንዳንዷን ነገር ራሱ የተማረበትን መምህሩን እስከ ማሄስ የሚደርስ ነው፣ ወይም እውቀቱን እስከ መተቸት የሚደርስ ነው። ያስተማረውን መምህር የተማረበትን ቤት መልሶ እሱ ራሱ እንደገና እስከ ማ ይሄ አይባልም፣ ይሄ መባል የለበትም፣ ይሄ ይሄ ነው መንገዱ ብሎ ማሄስ ድረስ የሚደርስ ነው እሱ። ይሄ ከዚህ በኋላ ነው እንግዲህ ምሁርነት የሚመጣው ለጎንደር ሊቃውንት። ያልጠነቀቀ ሰው ምሁር ሊባል አይችልም። ማሄስ እና የቆመበትን መመርመር የሚችል ማለት ነው። የቆምኩበት ትክክል ነበረ የመጣሁበት መንገድ ብሎ እንደገና ማሰብ የሚችል እንደገና መልሶ ማየት የሚችለው ሰው እሱ ምሁር ይባላል። ቅድም ፕሮፌሰር ሲያቀርቡት በነበረው የታሪካችን የምሁራን ተሳትፎ ውስጥ
ሲያነሷቸው ነበሩ ሰዎችን በዚህ መንገድ ይዩ፣ አሁን ያለነው ሰዎች በዚህ መንገድ ይዩ። አንድ ሰው ዲግሪ በመያዙ ዲፕሎማ ስለያዘ ቅድም እንደተባለው ፒኤችዲ በመያዙ ብቻ ምሁር ሊሆን አይችልም። ያኛው የአካዳሚው መስመር አለ፣ በሚያቀርበው ፔፐር በቆይታው ከዛ ደግሞ በሚያልፈው ፈተና የሚመጣባቸው አሉ። በአካዳሚው መስመር ብቻ ግን ምሁርነት አይገኝም። እሱ አንዱ መንገድ ነው። ምሁርነት በነገራችን ላይ በተለይ በሊቃውንቱ ዘንድ ምሁርነት የእውቀት ሽፍትነትንም ይፈልጋል። የእውቀት ሽፍትነት ማለት ከነበረበት ያ መሰረቱ ነው ብሎ ከሚያስበው እንደገና እሱን መልሶ ማሰብ፣ የመጣሁበት መንገድ ትክክል ነው። ልክ በኋላ ማነሳው አለ፣ እናቶቻችን ቅቤ ይገዛሉ። ጥሩ ቅቤ ብለው ነው ከገበያ የሚገዙት። ያ ጥሩ ቅቤ ብለው ስለገዙት ግን እሱኑ ወደ ወጥ ወይም ወደ ሌላ ነገር አይጠቀሙበትም። ማንጠር ይጀምራሉ። ሲያነጥሩ ሁለት ነገር ያደርጋሉ። አንዱ ውስጡ ያለውን መጥፎ ነገር ያስወግዳሉ። ሁለተኛ ቅመም ይጨምራሉ። የሚጨምሩት አለ፣ የሚያስወግዱት አለ። ምሁርነት እዚህ ደረጃ ነው የሚመጣው። የሚያስወግደው ነገር መኖር አለበት፣ የሚጨምረው እሴትም መኖር አለበት። እንዳለ ከገበያ የተገዛውን ቅቤ ይዞ ዝም ብሎ የሚቀጥል ከሆነ ይሄ ምሁር አይደለም። ተማረ ሊሆን ይችላል፣ ፊደል የቆጠረ ሊሆን ይችላል። ትንሽ ያወቀ ቢያንስ የቅቤ ተራውን ያወቀ ጥሩ ቅቤ ከየት እንዳለ ወይም የት ሀገር ቅቤ ጥሩ እንደሆነ፣ በአዲስ አበባ እንደ የሸኖ ቅቤ የምን ቅቤ ይባላል፣ እዚህ ደግሞ የወረታ ቅቤ የምን፣ ይህን ያውቅ ይችላል። ቀጥሎ ግን እሱኑ ወደ ወጥ ከጨመረው ችግር። አሁን ዩኒቨርሲቲዎቻችን አካባቢ የማየው እሱ ነው። ተማሪዎቻችን አካባቢ የማየው፣ ጋዜጠኞቻችን አካባቢ የማየው እሱ ከሆነ ቦታ የሰሙትን እንዳለ ነው ቅቤውን አምጥተው ሚዲያ ላይ ትሰሙታላችሁ እንዳለ ወይም ደግሞ ከሆነ መጽሐፍ ያነበቡትን እንዳለ። 66ቱም አካባቢ የምናየው የነበረው ችግር እሱ ነው። ከኮሚኒዝምም እንዳለ መጣ፣ ማኦይዝም መጣ፣ የነስታሊን እንዳለ መጣ። አልተነጠረም። እና ሁላችንም ቅድም በተባለው በእናሸንፋለንና በእናሸንፋለን መከራችን እስከ ማየት የደረሰው እሱ። በፒዛ መለኪያ እንጀራ ነው ሲለካ የኖረው። እንጀራ ኢትዮጵያዊ ነው፣ ፒዛ ሌላ ሀገር ነው ያለው። ግን ለፒዛ የተቀመጠውን መለኪያ ወስደው በዛ እንጀራውን ሲለኩት ይሄ እኮ ምግብ አይደለም። ይሄ ምሁርነት አይደለም። ምሁርነት ማንጠር ይጠይቃል። ማንጠር መጠንቀቅ ማለት እሱ፣ በደንብ መጠንቀቅ። ማንጠር ሁለቱን ነገሮች ስለሚይዝ የምንጨምረው ነገር ይኖራል። ለምሳሌ አንድ የዩኒቨርሲቲ ተማሪ ዩኒቨርሲቲ ሲመጣ በተመደበለት ትምህርት ክፍል የሚማረው ነገር ይኖራል። እሱ ብቻ ተምሮ በእሱ ብቻ አልፎ እሱን ብቻ ኤ እየሰቀለ ከወጣ ምሁር የመሆን እድሉን ያበላሹ። የተማረ የመሆን እድል ይኖረዋል፣ ያወቀ ይኖረዋል። ምክንያቱም በዛ ቦታ ላይ ሊያውቅ ይችላል። ቤተ መጽሐፍት የሚባል የተከፈተው ከምንማርበት ዲፓርትመንት ያለፈ እውቀት እንዲኖረን ከሌሎች ተማሪዎች ጋር እንድንቀመጥ የተደረገው። ያማ ቢሆን ለእያንዳንዱ ዲፓርትመንት አንዳንድ ትምህርት ቤት ከፍቶ ማስቀመጥ ነበር። ከብዙ ተማሪዎች ጋር እንድንማር የተደረገው ከምንማርበት ያለፈ እውቀት እንዲኖረን ነው። እሱ ብቻ አለ አካባቢያችንን በማየት ጭምር ገበሬው ጋር በመግባት ጭምር ያንን የምናነጥርበት ማንጠሪያውን ነው እንጂ ዩኒቨርሲቲ የሚሰጠን ቅቤውንም ማንጠሪያውንም ከዩኒቨርሲቲ እንወስዳለን ብለን ከመጣን ወደ ምሁርነት የመሻገር እድላችን ነው። እዚህ የማንጠሪያውን መንገድ ነው የምንወስደው። እሱም ወስደን ግን ከገበሬው የምንወስደው እውቀት አለ። መንገድ ላይ ከምናየው ሰው የምንወስደው እውቀት አለ። እኛ ራሳችን ይዘነው የመጣ ነው እውቀት አለ። ከቤተ እምነቶቻችን የምንወስደው እውቀት አለ። ከመጽሐፍት የምንወስደው እውቀት አለ። ሌሎች ከእኛ ውጭ ካሉ የትምህርት ዘርፎች መቅሰብ ያለብን እውቀት አለ፣ ከእነሱ የምንወስደው። ይሄንን ይዘን መውጣት ከቻል የተማረና ያወቀ ብቻ ሳይሆን ምሁር የመሆን እድላችን ይዘን ስለምንወጣ ቀጥሎ የሚመጡትን ነገሮች ማየት፣ ከዛ ቀጥሎ ነው እንግዲህ ሊቅ የሚባለው ሰው የሚመጣው። እንዳልኳችሁ ከዚህ በኋላ ያሉትን ነው በጠቅላላ ምሁር የምንላቸው። ይሄ ከመጠንቀቅ ጀምሮ ያሉትን ሶስቱን ደረጃዎች ነው። ቀጥሎ የሚመጣው ሊቅ። ሊቅ ማለት በአንድ ነገር ላይ ወይም በአንድ ትልቅ የእውቀት ዘርፍ ላይ መበለት የሚችል ያንን በደንብ አድርጎ ከፋፍሎ በታትኖ አነጻጽሮ አስተያየቶ ያወቀ ማሳወቅ የሚችለው ነው። እንግዲህ ከዚህ ከፍ ያለው የመጨረሻው ትልቁ ደረጃ የሚበይን ወይም
መበየን የሚችል በያኒ የሚባለው ነው። መበየን ማለት መዳኘት ማለት ነው። እዚህ ደረጃ ሲደርስ ያ የተማረ ሰው አዋቂ ከመሆን አልፎ ራሱ ዕውቀት ይሆናል። ዕውቀት ይሆናል። ስለዚህ እገሌ እንዲህ አለ የሚለው ብቻ በቂ ነው። ይሄንን ያልከውን ከየትኛው መጽሐፍ አገኘው? ይሄን ያልከውን ከታመጣው አይባልም። ይሄ ሰው ራሱ ዕውቀት ሆኗል። እሱ ራሱ የዕውቀት መልከ ይሆናል። ስለዚህ እገሌ እንዲህ አለ፣ ፕሮፌሰር መራ እንዲህ አሉ የሚባለው ራሱ በቂ ሊሆን ይችላል። ሌላ ማጣቀሻ፣ ሌላ ዋቤ መጽሐፍ አያስፈልገው። ያ ሰው በዛ ጉዳይ ላይ ራሱ ዕውቀት ይሆናል። ይሄ ይበይናል። እንዲህ አይነት ሰዎች ሲኖር ነው ቅድም ፕሮፌሰር ያነሷቸውን ችግሮች ለመፍታት የሚያስችልን ነገር ማግኘት የምንችለው። የተለያዩ ቅድም የተባሉት የሚጋጩ ህልሞች አይነት፣ የተለያዩ ፍላጎቶች፣ የተለያዩ አስተሳሰቦች፣ የተለያዩ ነገሮች አሉ። እነዚህን እንዴት ነው የምንበይነው? እንዴት ነው ወይ የጋራ የምናደርገው ወይ አቻችለን የምንኖረው? ሁለት ነው እንግዲህ መንገድ። ወይ የጋራ እናደርጋቸዋለን፣ ተወራርሰን ተቀባብለን ወይም ተገናዝበን። በነገራችን ላይ የሊቃውንቱ ትልቁ ስራ ማገናዘብ ነው። አሁን ግንዛቤ ፈጠረ ሲባል በሬዲዮና ቴሌቪዥን ሰማለሁ፣ ወይም እንደዚህ አይነት ሰሚናር ይዘጋጅና የግንዛቤ መፍጠሪያ ይባላል። ግንዛቤ እሱ አይደለም። እውቀት ሊሰጥ ይችላል፣ ልምድ ሊካፈል ይችላል። ማገናዘብ ማለት ግን እሱ አይደለም። ማገናዘብ ማለት እኮ ልክ የዚቹ ከተማ ሊቃውንት እንደመሰሉልን እንደ ብረትና እሳቱ፣ አንጥረኛው ብረቱን እሳት ውስጥ ሲከተው እሳቱን የብረቱን ጠቅላላ ነገር ይወስዳል። ለምሳሌ ቢላዋውን ከሆነ የከተተው እሳቱ የቢላዋውን ቅርጽ ይይዛል። እሳቱ በራሱ ቅርጽ የለውም፣ ግን የቢላዋውን ቅርጽ ይይዛል። ቢላዋው ደግሞ የእሳቱን ትኩስነት፣ ሙቀት ይወስዳል። ስለዚህ አንዱ ከሌላው ጋር ተገናዝበዋል ማለት ነው። ቢላዋው የእሳቱን ገንዘብ አድርጓል፣ እሳቱ ደግሞ የቢላዋውን ገንዘብ አድርጎታል። መገናዘብ እሱ ነው። አሁን እኛ ሀገር ከመቻቻል ብዙ ጊዜ ስለ መቻቻል ነው እንጂ የሚነገረው፣ መቻቻል ውስጡ ብዙ እህት አለበት፣ ቁስለት አለበት። ወይም እሺ ልቻለው ምን ላድርገው። ማህበረሰቦቻችን ግን የኖሩት በመቻቻል በመገናዘብ፣ አንዱ የሌላውን ባህል ወስዷል፣ አንዱ ለሌላው ባህሉን ሰጥቷል። አንዱ የሌላው ምን እንደሆነ እስከማያውቅበት ድረስ የራሱ አድርጎት የኔ ነው ይላል። ሌላውም ወዲያ ማዶ መሆኑን ሳያውቅ የኔ ነው ይላል። ይሄ መገናዘብ። ምሁራን ናቸው ቅድም የተባለውን የሚጋጩትን ማገናዘብ የምንችልበትን ስልት መቀየስ ያለባቸው። እንዴት ነው የምናገናዝበው? ለምሳሌ በኋላ ማነሳዋለሁ፣ አሁን የትምህርቶቻችን ችግር ለሁላችን የሚሆን ሁላችንም ከሰሜን፣ ደቡብ፣ ከምዕራብ፣ ምስራቅ የእኔ ነው የምንለው ሰው አላገኘንም። ሁሉም ሰው እንኳ ባይለው አብዛኛው በአብዛኛው አካባቢ ያለ ብዙ ሰው አይ እሱ የእኔ ነው የምንለውን። ይሄንን መፍጠር የሚችሉት ሊቃውንቶቻችን ናቸው፣ እንድንገናዘብ በማድረግ። ይሄ ምንን ይጠይቃል? እነዚህ ትልልቆቻችን የራሳቸው ችግር አለባቸው። አዎ፣ በጣም ደግሞ ለሀገር የጠቀሙበት ነገር አላቸው። ችግሮቻቸውን እንዴት ነው ማየት ያለብን? እሴቶቻቸውን እንዴት ነው ማየት ያለብን የሚለውን ማሳያ ሲሰጡን እንቀበላቸዋለን። በዓለም ላይ ሁሉንም ሰው የሚያስማማ ሰው ተፈጥሮ አያውቅም። የእምነት መምህራን እንኳ ሁሉንም ለማስማማት አልቻሉም። ኢየሱስ ክርስቶስን ብንወስድ የሚቀበለው የማይቀበለው አለ። ሙሴን ብንወስድ የሚቀበለው የማይቀበለው አለ። ኮንፊሽየስን ብንወስድ የሚቀበለው የማይቀበለው አለ። ነቢዩ መሐመድ ብንወስድ የሚቀበለው የማይቀበለው አለ። እነሱ እንኳን ለሁሉም መሆን አልቻሉም። ግን ቢያንስ በአብዛኛው ሀገር ስለ እነሱ በጎ የሚያስብ ሰው በአብዛኛው ሀገር አለ የሚለውን ካልወሰድን በስተቀር ሁሉንም የሚያስማማ እናገኝ እንጂ። ሊቃውንት ግን አንድ ትልቅ ስራ መስራት ይችላሉ። እንዴት ነው ይሄን ማየት ያለብን? አጼ ቴዎድሮስን ኢትዮጵያን የሚያዩበትን መነጽር ወይም ጀነራል ታደሰ ብሩን ኢትዮጵያን የሚያዩበትን መነጽር መስጠት ግን ምሁራን ይችላሉ። ሊቃውንቱ ይህን መስጠት ይችላል። እንድንገናዘብ ማድረግ ስህተቶቻቸውን እንዴት ነው ማየት ያለብን? አንዳንዴ ስህተቶቻቸውን ብቻ ነጥለን በጣም እሱን ተራራ እናሳክለውና ምንም ነገር እንዳልሰሩ እናያለን። አንዳንዴም ሰው መሆናቸውን ሁሉ እንረሳና በቃ ሉዓላውያን፣ ይሄ ሱፐር ናቹራል የሚባለው አይነት ሰዎች እናደርጋቸውን ምንም እንዳልተሳሳቱ አድርገን ደግሞ እናስቀምጣቸዋለን። ሁለቱም መሀል ነው ስህተቱ የሚፈጠረው። እንዴት ነው ሁለቱም የምናገናዝቡ? የሚሳሳቱ ትልልቅ ሰዎች የሆኑ የሚሳሳቱ ሰዎች
ሁለቱ እንዴት ነው መናገናዘው? እንዴት እናገናዘው? ይሄንን መበየን መቻላቸው፣ ይሄን መስመር መስጠት መቻላቸው። ከሊቃውንቱ ምን ፈልገው ትልቁ በተለይ ሶስቱ የመጨረሻዎቹ ቀደም ያልኳቸው የተነቀቁት ሊቅ የሆኑትና እስከ መበየን ደረጃ የሚደርሱት እነሱን ማፍራት መቻላቸው። አሁን እኔ አንዱ በትምህርት ተቋሞቻችንም በፓርቲዎቻችንም በሚዲያዎቻችንም ይሄ የሐሳብ አመራር በሚፈልጉበት መንግስትም ውስጥ ራስ የሚጠፉት እነዚህ አይነት ሰዎች የሉም። እሱም መንግስትም ምሁራን ናቸው ብሎ የሚሰበስባቸው ሰዎች እንጂ አንድ ምሁር እኮ ከዚህ ከምሁርነት በላይ የደረሰ ሰው በምንም መልኩ አገዛዝን አይቀበልም። በምንም መልኩ ዝም ሊል ይችላል። የአንድ የጎንደር ሊቅ እንዳለው ይሄን ብናገር ነገሌ ይቃወሙኛል፣ ይሄን ብናገር ነገሌ ያዝኑብኛል፣ ስለዚህ ከሁሉም ዝምታን መረጥኩ ብሏል። መጨረሻውን ብቻው ዝም ይል ይሆናል እንጂ አድርባይነት ውስጥ አይገባም። ወይም ትክክል ያልሆነውን ነገር ትክክል ነው ብሎ እስከ መሄድ አይደርስም። አይቀበለውም ህሊናው በጭራሽ። ቢበዛ ትቶ ይሄዳል። መጨረሻው በቃ መጨረሻ ሽንፈቱ ዝም ይል ይሆናል እንጂ ማዶ ተሻግሮ ሁለትና ሁለት ሲደመር ሶስት ነው ብሎ እስከ መሟገት አይደርስም። ከዛ በታች ያለው ሊሆን ይችላል። እንጀራዬ ነው ምኔ ነው ሊል ይችላል። ብዙ ምሁራን ተሰደው ነው በታሪካችን ውስጥ በጣም ትልልቆቹ ምሁራን ባሉበት አልኖሩ። በጣም ቅድም ያልኳቸውን ደረጃ ላይ የደረሱት ባሉበት አልኖሩ፣ በሰላም አልሞቱ። ከመጀመሪያው ከያሬድ ዘመን ጀምሮ ብናይ እኮ ያሬድ ክብሩን በገለጸበት ቦታ አልኖረም፣ ሌላ ቦታ ሄዶ ነው የኖሩ። ሌሎችም ከእሱ በኋላ የተነሱትም ሰዎች አባ ጊዮርጊስን ብታዩ ከነገስታቱ ጋር ተጋጅቶ መጨረሻ ከአፄ ዳዊት ጋር ተጋጅቶ ስደት ነው መጨረሻው የሆነ፣ መከራ ነው የተቀበለው። ትልቆቹ ለምን እሺ ብለው አይገዙም? ውሸትን እውነት ነው ብለው ለመቀበል ወይም እውነትን ውሸት ነው ለማለት አይችሉም። ሶስቱ በተለይ የተነቀቁት ሊቅ የሆኑትና እስከ መበየን ደረጃ የደረሱት በጭራሽ ይህን ለመቀበል ይከብዳቸዋል። እንጀራ ነው ገንዘብ ነው ብለው ቢሰጧቸው አይቀበሉም። እንግዲህ እዚህ አካባቢ የተወለዳችሁም ሰዎች ወይም እዚህ ትምህርት ቤት በመኖር አካባቢውን የጎበኛችሁ ሰዎች ሂዱና ይሄ አብነት መምህራን የምንላቸውን ይሁን አሁን የአብነት መምህራኑ በነገስታቱም ዘመን እንኳ ቢሆን ካህናቱ ለምሳሌ መሬት ይቀበላሉ። ከነገስታቱ አወዳሾቹ መርጌቶቹ መሬት ይቀበላሉ። ከነገስታቱ መምህራኑ ግን ይሻኝ። አሁን ብዙ ጊዜ በነዛ ምክንያት ሊቃውንቱ ይወቀሳሉ። ሊቃውንቱ መሬት አይቀበሉ በምንም መልኩ። እነሱ ተማሪዎቻቸው ለምነው በሚያመጡት ኮቸሮ ነው የሚለውሩት። ነፃነታቸውን ነው የሚፈልጉት። ከመሬቱና ከድርጎው ይልቅ ነፃነቱን ይመርጡታል። የመሬት ስጦታውና የድርጎ ስጦታው ነፃነቱን እንደሚነጥቅ ስለሚያውቁ እሱን ትተው ነፃነቱን ያስከብራሉ። ስለዚህ ጎጆ ውስጥ ይኖራሉ። ወደ ቤተ መንግስት ብዙ አይጠጉም። አሁን ክፍለ ዮሐንስን ታውቁታላችሁ አይደለም? የደብረ ብርሃን ስላሴው ሊቅ ንጉሱም ሰጡት፣ ነጭ ልብስ ልበስ ብለው ሰጡት። ግን እሱን በዛ መልኩ መሆንን አልፈለገውም። እንዲያውም ከሊቃውንቱ ጋር የተጣላው እኮ ከሰለቅልቆ መሀሌቱ ውስጥ ቁሞ እንዲሲዘም ይሄኛውን ሲዘም ይሄኛውን እየነካባቸው ነው። እሱ አይፈልግም እንደዛ አይነት። አፄ ኢያሱ ምን የመሰለ ሙክት፣ ያውም አንገቱ ላይ ቢላዋና ሚጥሚጣ ባሁኑ ወይም በድሮ ድቁስ አስረው ሲለቁት እሱን አርዶ ለተማሪዎቹ ነው ያካፈለው። ድህነት ይመርጥ ነበረ። ድህነትን የሚመርጠው ድህነት ጥሩ ነው ብሎ አይደለም፣ ድህነትን ከነፃነት ጋር ስለሚፈልገው ነው። ሀብት ከነገስታቱ ስለሚገኝ ሀብት ጫናን ያመጣል፣ ተጽዕኖ። ስለዚህ ድህነቱን ነው የሚመርጠው። እና በወርቅ እስከ መወርወር የደረሱት ለምንድን ነው? ድህነቱን የሚለብሰውን ልብስ ይሄ ከቆዳ የተሰራውን ልብስ ነበር የሚመርጠው። እና ብዙ ጊዜ የተከሰሰውም በዚህ ለትዕይንት በሚሆነው ህይወቱ ስለማይፈልገው ነው። እና እነዚህ ሰዎች በጭራሽ አይቀበሉም። በኢትዮጵያ ታሪክም ትልልቆቹን የምናያቸው እንደው መስዋዕትነት የከፈሉትን የሀሳብ መሪ የነበሩትን ሰዎች ስናይ እነዚህ ሰዎች ናቸው። በአብዛኛው ወደ ሶስቱ የመጡት ሰዎች እሺ ብለው ከጥንት ጀምሮ ጭቆናን ለመቀበል ይከብዳቸዋል፣ ስጦታን ለመቀበል ይከብዳቸዋል፣ መደለያን ለመቀበል ይከብዳቸዋል፣ ወይም ጭልጥ ያለ ውሸትን ለመቀበል በጣም ይከብዳቸዋል። እሺ አይሉም። ከዛ መጨረሻ አማራጫቸው ትቶ እስከ መሄድ ነው የሚደርሱት። እና እንዲህ አይነት ምሁራንን ስናፈራ ነው አሁን ቅድም እዚህ ጋር የጠቀስነውን የምሁራን ሚና የሚለውን የምናመጣ። መጀመሪያ ምሁራኑን ማፍራት አለብን።
የምሁራኑን ሚና ለማምጣት ትምህርት ቤቶቹም ወደዚህ ነገር መምጣት መቻል አለባቸው። በአንድ ዲፓርትመንት ተምሮ የሚወጣ ብቻ ከተማረበት ወይም ከተመደበበት የትምህርት ክፍል ውጭ ሌላ መጻፍ ያላነበ እኔ ከብዙ ተማሪዎች ጋራ በዩኒቨርሲቲም ሲሄድ ስገናኝ ወይም በጓደኝነትም ስንገናኝ ሌላም ስንገናኝ እናወራለን። ለምሳሌ በኢትዮጵያ ፖለቲካ ውስጥ ምን ያህል ከመጀመሪያ ቀደም ከተባሩ ከተማሪ ንቅናቄ ጀምሮ የተጻፉትን መጻፍት አነባቸዋለሁ። ስለዚህ የተጻፉትን መጻፍት ለምሳሌ ድሮ ጋዜጦችን የማንበብ እድል ገጥሟቸዋለሁ። እዚች ሀገር ውስጥ ከመጀመሪያው ከአይምሮ ጋዜጣ ከብርሃንና ሰላም ጀምሮ እስቲ እንዴት ነው የመጣችሁ ኢትዮጵያ የሚለውን የማየት ጋዜጣ ስንቶቻችሁ በዩኒቨርሲቲዎቻችን ተቀምጦ ያለውን ሰርቶ አደር ጋዜጣን የማንበብ እድል ገጥሟቸዋለሁ። መስከረም መጽሔትን የማንበብ የካቲት መጽሔትን አይታችሁታል። እንዴት ነው ታዲያ አሁን በደርግ ዘመን እንዲህ ነበረ ደርግ እንዲህ ነበረ የምንለው ከየት ተነስተን ነው? ወይ አልነበረ ወይ አላነበብ ከየት ነው የተነሳ ነው ታዲያ? ይሄ ብያኔ ከየት መጣ? እንዴት ነው ይሄን ዳኝነት የወሰድ ነው? ይሄን ዳኝነት እኮ ለመውሰድ ቅድም ያላቸውን ደረጃዎች ማለፍ አለብን። በደንብ ማወቅ፣ መጠየቅ፣ መጠንቀቅ። ከዛ ስንመጣ ነው እኮ አይ ደርግ መንግስት ይሄ ነው፣ የኢህአዴግ ጊዜ ይሄ ነው፣ የንጉሱ ጊዜ ይሄ ነው ማለት የምንችለው። ምን ያህል አነበናቸዋል? ከተማሩበት ዲፓርትመንት ውጭ ወይም ከዛ ከቴክስት ቡክ ከምንለው ውጭ ያለውን ያላነበቡ ብዙ ወጣቶች ያሉ፣ እንዴት ነው ታዲያ የሚበይኑት? እንዴት ነው ታዲያ ሀሳብ የሚያራ ከየት ያመጡታል? ከየት ነው የሚያመጣው? አንድ ወፍጮ እኮ ስንዴ ሰጥታችሁት ነው ዱቄት ወይም ክክ ሊያመጣ የሚችለው እንጂ ባዶውን እየፈጨ ከየት ነው የሚያመጣው ዱቄቱ? የሆነ ተአምር ካልሰራ በስተቀር ከየት ያመጣዋል? ስለዚህ እንዴት ነው ግብአታችን ከየት ነው የመጣው? በዚህ ደረጃ ምሁራኑን ስናፈራ ነው ለእኔ የምሁራኑ ሚና ቅድም ወደ ተባለው ደረጃ ሊመጣ የሚችለው። ታዲያ አሁን ያለን ለውጥ ብዙ ጊዜ ለውጥ አሁን እንግዲህ አመቱ እየሆነ ነው ለውጡ ማለት ከጀመርና ምንድን ነው የመጣው ለውጥ? ወይም ደግሞ የምሁራን ሚና ለውጡ ላይ ስንባል ምንድን ነው? ለእኔ ሶስት ነገር ነው የሚታየ ከዝርዝሩን ትቼ። አንዱ ለውጡ ምንድን ነው ሲባል እድል፣ ለውጡ ላይ የማየው ነገር እድል ነው። እድል ማለት ከዚህ በፊት ያልነበሩን ወይም ደግሞ የሉንም ብለን የምናስባቸው እድሎች ተፈጥረዋል። በፖለቲካ እንቅስቃሴያችን ውስጥ፣ በብሔር እንቅስቃሴያችን ውስጥ፣ በሀሳብን በነፃነት በመግለጽ እንቅስቃሴያችን ውስጥ ማዶ ለማዶ ሁነው የነበሩ ውጭ ሀገር ሁነው እዚህ ሲታገሉ እዚህ ሁነው ውጭ ሀገር ሲታገሉ በነበሩት መሀል የነበሩትን ነገሮች በማፍረስ ረገድ እድሎች ተፈጥረዋል። እድሎች አሉ። አንዱ ለውጡ የምንለው እሱን ነው። የእድል አገርን ወደ ተሻለ ደረጃ የማሻገሪያ እድል አለ። አገሪቱ ወደ ተሻለ ደረጃ ተሻግራለች ወይ? ገና ናት። የምንፈልገውን ነገር አግኝተናል ወይ? ገና ናት። የምናስበው ደረጃ ላይ ደርሰናል ወይ? አልደረስንም። ግን ወደዛ ለመሄድ እድል አለ። ለምሳሌ አንድ ሰው ወደ ዩኒቨርሲቲ ለመግባት አለፈ ቢባል ዩኒቨርሲቲ ገባ ማለት አይደለም። አብረው የሚመጡ ነገሮች አሉ። የአሰራር ጉዳዮች አሉ። ዩኒቨርሲቲ ሄዶ መመዝገብ አለበት። ለዩኒቨርሲቲ መማሪያ የሚፈልገው ነገር አለ። ደብተር እስክሪብቶ አለ። በጣም ብዙ ነገሮች ያስፈልጋል። ያ ዩኒቨርሲቲ የመግባት እድል ነው የተሰጠው። ቀጥሎ እድሉን ማስፋት ወይም እድሉን ማጥበብ ይችላል። እድሉን ለማስፋት የራሱ ጥረትና የሌሎች ድጋፍ ያስፈልገዋል። ለምሳሌ ዘመዶቹ ይደግፉታል፣ የትራንስፖርት በመስጠት የትምህርት መሳሪያዎቹ በማሟላት እዛ ሲቆይ እንደው ሻይ የሚጠጣበትን የኪስ ገንዘብ በመስጠት እነሱ እድሉን አይፈጥሩለትም፣ እድሉን ያሰፉለታል። እሱ ራሱ ደግሞ ጎበዝ ሆኖ የጉልበት ስራም ሰርቶ ቢሆን የተለያዩ ነገሮች ሰርቶ ቢሆን አሁን አዲስ አበባ ዩኒቨርሲቲ ሻይ ቤቶች የሚሰሩ ተማሪዎች ና ያለው አንድ ተማሪ እንዲያውም ባለፈው አጋጥሞኛል፣ ታክሲ እየሰራ አዲስ አበባ ዩኒቨርሲቲ የሚማር አያለው። እንግዲህ እነዚህ እድላቸውን ራሳቸው እያሰፉት ነው ማለት ነው። እድሉ አለ። እድሉን ማስፋት ቀጥሎ የሚመጣ ነገር ነው። እድሉ ግን አለ። ስለዚህ የምሁራኑ አንዱ ሚና ሊሆን የሚችለው ይህን እድል ማስፋት። ይህን እድል እንዴት ነው የምናስበው? ቅድም የተነሱ ከተለያዩ ሰዎች ሪፖርትም እንደሰማሁት ትናንትም ሲነሱ የነበሩ እንዴት እድላችን ማስፋት እንደምንችል ነጥቦች፣ እነሱን ይዘን ምሁራኑ እድሎቹን ማስፋት መቻል አለባቸው። እድሎቹን ማስፋት መቻል አለባቸው። ስድብ ሲሰድብህ እውቀት ጨምርበት። ልክ እንደዛው አንድ ሰው የሆነ ነገር ሲያገኝ እሷን በደንብ ሰፋ አድርጎ ማምጣት መቻል
አለበት። አንዱ ተፈጠረ ምለው እሱ ሁለተኛው እፎይታ ነው። በጣም አገሪቱ ውስጥ ተወጥረው የነበሩ አሁን ከምንለው የብሔር ውጥረቶች በላይ ተወጥረው የነበሩ ነገሮች ነበሩ። እነዚህ በጣም ተወጣጥረው የነበሩት ነገሮች ቢያንስ መርገብ ጀምረዋል። ለምሳሌ በአገር ቤቱና ዲያስፖራ በምንለው መካከል ትልቅ ውጥረት ነበር። ትልቅ ውጥረት እና ለአንድ ተቃዋሚ ሰው ወይም ተፎካካሪ ሰው ወደ ኢትዮጵያ መግባት፣ ለአንድ ኢትዮጵያ ውስጥ ላለ ሰው ደግሞ ወደ ውጭ መሄድ ሰበር ዜና ነበር። አሁን በቃ የኢትዮጵያ አየር መንገድ የቲኬት ጉዳይ ወደ መሆን ደርሶ ይሄ እፎይታ ነው። እፎይታ ነው። ሰዎች መነጋገር ጀምረዋል። የፖለቲካ ፓርቲዎች የተለያየ ጥግ ቢሆኑም ቢያንስ ተገናኝተው መነጋገር፣ መወያየት፣ መከራከር፣ መጨቃጨቅ አንድ መድረክ ላይ ተሰብስበው አልይ አልይ ከመባል የተወጣጠረ ነገር እፎይታ አያል። ሰዎች ሀሳባቸውን በሚዲያም በተለያየ ቦታ ሲሰጡ እንዲሁ አልፎ አልፎ ዝም ብሎ ይሄ የደነበረ በሬ ከሚያመጣው ጫና ባለፈ መንግስት ወይም የጸጥታ ኃይሉ የግድ ብለው የሚያደርጓቸውን ነገሮች አላይ። ይሄ እፎይታ ፈጥሯል። አንዱ የተፈጠረልን እፎይታ ነው። ይህን እፎይታ በደንብ መጠቀም ነው አሁን ከምሁራኑ የሚጠበቀው። ይሄ ያገኘነውን በጣም ተወጣጥሮ የነበረውን ለምሳሌ በኢትዮጵያና በኤርትራ መሀል የነበረው የተወጣጠረ ነገር አለ። በተለያዩ ህዝቦች መካከል የተወጣጠረ ነገር አለ። እኔ አሁን የማየው በየቦታው የማየው ነገር ለመፍታት በምናደርገው ጥረት ከዚህ በፊት በዚህ በቂ ልምድ አላገኘንም። ቅድምም ፕሮፌሰር መረራ ሲያነሱት ነው 50 ዓመት ጥያቄዎች ይጠየቃሉ እንጂ መልስ ለመስጠት ጥረት አልተደረገም። ቁጭ ተብሎ ሳይንሳዊ በሆነ መንገድ አመክንያዊ በሆነ መንገድ የሁሉንም ፍላጎት ባናሟላ እንኳ የሁሉንም ተሳትፎ ባሟላ መልኩ መፍትሄ ለመስጠት አይደለም ጥረት የተደረገ። ጉልበት፣ ስልጣን፣ አንዳንድ ጊዜም ደግሞ ዝም ጨፍልቆ መሄድ፣ አንዳንድ ጊዜ ደግሞ መተው እንደሌለ ያለን ነገር እንደሌለ ቆጥሮ መሄድ ነው የነበሩት። በዚህ 50 ግማሽ ምዕት ዓመት ውስጥ የነበሩ ጉዳዮች አሁን ድንገት ሲመጣ የሚያደርገውን አቶ መጀመሪያ ላይ እንደሚደናበር ማህበረሰብ ነው አሁን የምናየው። ግን ይሰክናል፣ አይቀሬ። ለምሳሌ አንድ ሰው እንዲህ አይነት ቤት ውስጥ መስታወት ያልነበረው መስኮት የሌለው በር የሌለው መብራት የሌለው ቤት ውስጥ 10-15 ዓመት በጨለማ ውስጥ ቢታሰር እና ከፍተን ሂድ ቢባል የሰውዬ መጀመሪያ የተከፈት በሩ ሲከፈትለት አይወጣም፣ አይወጣም። አይኑን ነው የሚያሸው። እና ምንድን ነው የሆነው? በር ነው የተከፈተው? ብርሃኑ እንዴት ነው የሚቋቋመው? እሱን ነው። እና ይቆማል፣ ተወሰነ ጊዜ መቆሙ አይቀርም። ለምን? አይኑን ከብርሃኑ ጋር ማለማመድ መቻል አለበት። ቀጥሎ ሲወጣም በር ላይ ነው የሚቆመው እንጂ ቶሎ ተንደርድሮ ሩጦ አይወጣም። በሩ ላይ ቆሞ ግራዩን ያያል፣ ቀኙን ያያል።